ተመልካቾቻችን ይህ በየሳምንቱ በዚህ ሰዓት በኢሳት ቴሌቪዥን የሚቀርብላችሁ የመጽሐፍ ጥቅኝት የተሰኘው ፕሮግራማችን ነው። እንግዲህ ዛሬም እንደተለመደው አንድ በጣም ጠቃሚ ያለውን መጽሐፍ ይዘንላችሁ ቀርበናል። እስከመጨረሻው ድረስ አብራችሁን እንድትቆዩ ግብዣችን ነው። እንግዲህ ዛሬ ይዘንላችሁ የመጣነው ኢትዮጵያ ግብጽን እንደፈጠረቻትና እንዳሰለጠነቻት የተሰኘ መጽሐፍ ሲሆን በፕሮፌሰር ፍቅሬ ቶሎሳ ጅግሳ የተጻፈ ነው። እንግዲህ ፕሮፌሰር ፍቅሬ ቶሎሳ እዚህ ድረስ መጥተው ይህንን መጽሐፍ ኢትዮጵያ ግብጽን እንደፈጠረቻትና እንዳሰለጠነቻት የተሰኘውን አዲስ መጽሐፍ እንድንቃኘው ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። እኔም ስለ አጋጣሚው አመሰግናለሁ። እንግዲህ ስለ ፕሮፌሰር ፍቅሬ ቶሎሳ ብዙ ነገር ማለት አይቻልም፣ ምክንያቱም ብዙዎቻችሁ ያው ታውቁታላችሁ የእሳቸውን ስራ። መጀመሪያ ግን አንተ እንድል ፈቅደህልኛል አይደለም? አንተ ብዬ ልቀጥ። አንተ ነው የሚባለው በአብዛኛው። በትክክል። በአጭሩ ግን ለመናገር ያክል ከ60 በላይ መጽሐፍቶችንና ጽሁፎችን፣ መጣጥፎችን፣ የምርምር ስራዎችን አሳትመዋል። ከነዚህ ውስጥ ትላልቆቹ ስውሩና ያልተነገረው የአይሁዳውያንና የኢትዮጵያውያን ታሪክ በሚል ርዕስ የተጻፈው መጽሐፍ እንዲሁም ከ80,000 ኮፒ በላይ የተሸጠው ደግሞ የኦሮሞና የአማራ እውነተኛ የዘር ምንጭ የተሰኘው ሁለት ትላልቅ መጽሐፍቶች እንዲሁም የዛሬው ኢትዮጵያ ግብጽ እንደፈጠረቻትና እንዳሰለጠነቻት የተባሉ ትላልቅ ጽሁፎች ይገኙበታል። እንግዲህ ተውኔቶችንም ያዘጋጁ ነበረ አይደለም? እና በጣም ትልቅ በኢትዮጵያ ታሪክ በትክክል ይጽፉ ነበረ። እንዲሁም በኢትዮጵያ ታሪክ ላይ ትላልቅ ምርምሮችን በጣም የቆዩ ጽሁፎችን በማጥናት በተለያዩ ቋንቋዎች በእንግሊዝኛ፣ በአማርኛ እንዲሁም በጀርመንኛ ጽፈዋል፣ ግጥሞችንም ሳይቀር እና ትልቅ ስራዎችን የሰሩ ሰው ናቸው። እንግዲህ አንተ እንድል ስለፈቀደልኝ አንተ እያልኩኝ ነው የምቀጥለው። እኔ መምህር ስለሆንኩ የሚቀናኝ በብዛት እሱ ስለሆነ ነው። እና መጀመሪያው እንግዲህ ይሄ በጣም ትልቅ ታሪካዊ ሰነድ ነው። በምርምር የዳበረ ብዙ ዋቢ መጽሐፍቶችን የተካተተበት ነው። ለምሳሌ እዚህ ጋር ዋቢ መጽሐፍቶችን ሳይ ወደ 48 የሚጠጉ ዋቢ መጽሐፍት ተጠቅሰዋል። ከነዚህ ውስጥ በተደጋጋሚ የተጠቀሱ መረጃዎች አሉ። ነገር ግን በተቻለ መጠን ማንኛውም ምርምር እንደሚያደርገው የምርምር ቤዝድ መጽሐፍ ስለሆነ ጥናቶቹን መረጃዎቹን ያገናዘበ ጽሁፍ ነው የተጻፈው እና እነሱን መሰረት አድርገን ነው እንግዲህ የምንቃኘው። ግን ስጀምር ከርዕሱና ከፊት ገጹ ለመጀመር ነው የምወደውና ርዕሱ ኢትዮጵያ ግብጽን እንደፈጠረቻትና እንዳሰለጠነቻት እንዴት አልከው? እና ፊት ገጽ ላይ ደግሞ ያስቀምጥካቸው ነገሮች አሉ። እንደዚህ ደረጃ ያለው ፒራሚድ አለ፣ ንጉስና ንግስት አሉ፣ የፈርዖን እና በወቅቱ የነበረችው ኩዊን አለች፣ እና ሌሎችም ጽሁፎችም አሉ። እነሱን እስኪ መጀመሪያ ትገልጽልናለህ? አዎ፣ ጽሁፉ ጥቁሩ ፒራሚድ እዛ ላይ የሚታየው ከሌሎቹ የተለየ ነው። ባለ ደረጃ ነው እሱ፣ ደረጃ ደረጃ አለው። እና ይህንንም ለየት ያለ ስራ የሰራው ኢምሆቴፕ የሚባል ኢትዮጵያዊ ነው። ትውልደ ኢትዮጵያዊ ግብጽ ውስጥ የነበረ ማለት ነው። እና ካህንም ነው፣ ሳይንቲስትም ነው፣ ሐኪምም ነበረ፣ ኢንጂነርም መሐንዲስም ይህን ሁሉ ነበረ። እና እንዳውም የሱ ፒራሚድ ውስጥ የተገኙ የሕክምና መሳሪያዎች አሉ። አንደኛው የአንጎል ቀዶ ጥገና መሳሪያ ነው። እና የአንጎል ቀዶ ጠጋኝ እንደነበረ በዘመኑ ተረጋግጧል፣ በተገኙት መሳሪያዎች እና ስለሱ በተጻፉ ጽሁፎች ላይ። አውሮፓውያን ይህን ጠንቅቀው ያውቃሉ። እና በጣም ብልህ ሰው የተለየ ስለነበረ በዘመኑ ያሉት ሰዎች ግብፃውያን፣ ኢትዮጵያውያን አምላክ ሊያደርጉት ፈልገው ነበር፣ እንደ አንድ አምላክ። እና እሱ ግን ሁሉን የፈጠረ ሕያው እግዚአብሔር እያለ እኔ ሰው ነኝና አልመለክም አምላክ ተብዬ ብሎ አልቀበልም አለ። ብዙዎች የሚቀበሉ ነበሩ፣ ይሄን ፈርዖኖች እንደዚህ የሆኑ ኢትዮጵያኖችም እንደ አምላክ የሚመለኩ ወንዶችም ሴቶችም ነበሩ። እሱ አይገባም አለ። ግን አሁን ቆይቶ በቅርብ ጊዜ ምናልባት ከመቶ ዓመት በፊት አካባቢ እሱን አሁን የሚያመልኩና የእሱን ምስጢራዊ ሃይማኖት የሚከተሉ ፍሪሜሰንስ የሚባሉት እና ነፃ ግንበኞች እና ኢሉሚናቲ የሚባሉት በአውሮፓና በአሜሪካ የገነኑት
ዓለምን የሚቆጣጠሩት የህቡ ድርጅት አባሎች እሱን አምላክ አረጉት እና እንደ አምላክ ነው አሁን የሚያውት ኢትዮጵያዊነቱን ግን ለማመን አውቁ ወይ አውቁም ወይ አይቀበሉም እና ይሄ ነው ሌሎቹ ፒራሚዶች ያው የኛው ሰዎች ናቸው ሁሉንም የሰሯቸው ከስር ደግሞ ዝቅ ብለው የሚታዩት ባልና ሚስት ናቸው ወንድየው ፈርዖን ሴቲቱ ንግስት ነች ትውልድ አፋር ናቸው ተብሎ ነው የሚታሰበው ባነበብኳቸው መረጃዎች ላይ እና እነዚህ ደግሞ ገናና ናቸው ሁለቱም ልጆች ናቸው ግን ባጭር ጊዜ ውስጥ እሱን ፈርዖኑ ብዙ ነገር ስለሰራ ዝነኛ የሆነ ነው አሁን እዚህ ተቀምጠው የሚታዩት ትልቅ ዙፋን ላይ ነው እንደው በጣም ትልቅ ዙፋን ነው መድረክ የመሰለ እሱን የሚያሳይ ነው ርዕሱ ደግሞ ኢትዮጵያ ግብጽን እንደፈጠረቻትና እንዳሰለጠነቻት የሚለው ማስረጃ ስላለ ነው እንጂ እንዲህ ደፍሬ ልናገር አልችልም ነበር ያሰለጠናትም እኛ ስለሆነን ከረግረግነት ጀምረን ምንም በሌለበት ጊዜ ኢትዮጵያን ዛሄደው በተለይም ኦሳይረስ የተባለ ኢትዮጵያዊ ካህንና ንጉስ ሄዶ አለማ አከባቢውን አልምቶ የሱ ልጆች ትውልዶች ፒራሚድ ሳይንስ የሚያስፈልገውን ሂሳብ ጂኦሜትሪ የጥበብን እና የውቀትን ዘርፎች ሁሉ አስፋፉ በዚህ ምክንያት ስልጣኔን አሰራጩ እና ከግሪክ እና ጣሊያን ድረስ መጥተው በኋላ ፈላስፋ የሚባሉት ፓይታጎራስ ስለ ጂኦሜትሪ ዛን የተማረው ከትሪያንግሎች ውስጥ አሪስቶትል ፕሌቶ የፍልስፍና አባት ደግሞ የሚባለው የመጀመሪያ ቴለስ የሚባል ሌሎችም በጠቅላላ ፈላስፋ በሚባል ስም የሚጠሩት በሞላ እዛ መጥተው ከኢትዮጵያውያን ተምረው ፍልስፍናን ወደ ግሪክ እና ጣሊያን ሀገር ሄደው አሰራጩት እና የምዕራባውያን ስልጣኔ መሰረት ግሪክ እና ጣሊያን ነው የሚሉት ሐሰት ነው ከኛ የተወሰደው እውቀት ነው እና ይሄ ነው ግሪክ ደግሞ የፍልስፍና ጠላት ነበረች አሪስቶትል እኛ ጋር ተምሮ ሄዶ ለወጣቱ ሲያስፋፋ የኛን ፍልስፍና የባዕድ ፍልስፍና አምጥተው ወጣቱን መረስከው በአቴን ከተማ አውግዝ ይሄን የውጪ ፍልስፍና ወይ እንገልሃለን ቢሉት ሞትን መርጦ አላወግዝም ብሎ የሞተው ለዚህ ነው ፍልስፍና መስራችና ወዳጅ ቢሆኑ ኖሮ እሱን አይገሉትም ነበር ስለዚህ በግሪኮች ምንም ስልጣኔ ማልነበራቸው በዛን ሰዓት ከየኛ ተወስዶ ነው ወደዛ የተሰራጨው የጣሊያንም እንደዚሁ ሮማ የሚባለው ስልጣኔ የሮማ አንድ ተመራማሪ እንደው ምን ብሏል በድንገት የግሪክ ፍልስፍና ወይም እንዳሽን መፍላቱ በጣም ያስደንቀኛል ምክንያቱም ከመሬት ተነስቶ እንዴት ነው ባንዴ ፍሎርሽ የሚያደርገው ትክክል ነው የጠየቀው ራሱ ፍልስፋ ነው ሰው በርትራንድ ራስል የሚባል እንግሊዛዊ ፍልስፋ ነው እዛ ድረስ መመራመሩ ትክክል ነው እሱ ምክንያቱም እንዴት ያለ መሰረት ያለ ባህል የፍልስፍና ባህል ባንዴ ብድግ ብለው እዚህም እንደ አሸን ፈልቀው ፍልስፋናን ሲሉ ይሄ ነገር ነው ግራ ገብቶኛል አለ ራሱ እንዴት ሊሆን ይችላል ግን ትንሽ ዝቅ ብሎ ቢመራመር ከግሪክ ከጣሊያን ወርዶ ግብጽ ውስጥ ቢገባ ኖሮ እኛ ኢትዮጵያውያን እነሱን እንዳስተማርናቸው መልሱን ያገኝ ነበር ስለዚህ መልሱ ይሄ ነው ብዬ ለሱ ሰጥቻለሁ አንተ ዝቅ ብለ ስላላየህ ነው አልተረጠርክም ኢትዮጵያውያኖች ይሄን ያረጋሉ ብለ እና ስለዚህ በርትራንድ ረስል ጥያቄህ ጥሩ ነው መልሱን ግን ምታገኝ አላገኘኸውም መልሱ ይሁን ይሄ ነው እኛ ኢትዮጵያን ስላስተማርናቸው ነው እንዳሸን የፈሉት ብዬ እዚህ መጽሐፍ ላይ መልስ ሰጥቻለሁ በርትራንድ ረስል እንግዲህ አሁን ይሄን መጽሐፍ ለማንበብ ሰዎች መነሳሻነት እንዲፈጥርላቸውና ግልጽ እንዲሆንላቸው ይሄ በጣም ትልቅ ክሌም ስለሆነ ማለት ነውና ከለመርነው ነገር የተለየም ስለሆነ ምክንያቱም ግብጽ ነው በብዛት ተቀብለናል ዝም ብለን ማለት ነው ጥያቄ ሳንጠየቅ ግብጽ ነች መነሻ የእንትን የስልጣኔ የመን የሚል ነገር የብዙ ነገሮች እናም እንደዛ አይነ ነገር አለ አሁን ግን ዲፕሊ ስናየውና መረጃዎችን ማገላበጥ ምክንያቱም እኛ ካላወጣ ነው ይሄንን ማንም ሊያወጣው አይችልም ማን ነው ኬር የሚያደርገው ስለኛ ታሪክ እኛ ደግሞ መረጃዎችን አግኝተን ስናወጣው ሰው ግር ይለዋል ራሱ ይጠይቃልና ምን አይነት መረጃዎች እንዳሉ ምክንያቱም አሁን እኔ መጽሐፉን ሳነብ እንደነገር ቀድም እንደተጠቀስኩት 48 አካባቢ ወይ መጽሐፍቶችን ጠቅሰሃል በጣም ከ2500 ዓመት በፊት ራሱ የተጻፉ ጽሑፎችን ሁላ ጠቅሰሃል እነ ዲዮዶሮስ የተባሉ በጣም ከብዙ ጊዜ በፊት የተጻፉ ጽሑፎችን ነው የጠቀስከው እና እንደውም ሰዎች እንዲያምኑ በብዛት ኮቴሽኖቹን በእንግሊዝኛ አስቀምጣቸዋል በተጻፉበት
ከዛ በኋላ ወደ ትርጉሙ ሄዳል እና ማን ነው ስለ ኢትዮጵያ ኢትዮጵያውያን ናቸው የዚህ ስልጣን ይመስራች ብሎ የሚጽፈው እንደዚህ ፌሪ ሆነ ሂስቶሪያን ካልሆነ በስተቀር ያንን ደግሞ ትሬስ አድርጎ እነቱን ለማጋለጥ ኢትዮጵያውያን ካልሆነን በስተቀር ሌላውን ኬር ሊያረጋ አይችልም ስለዚህ ይሄንን ፈልፍለህ ያገኛቸውን መረጃዎች እስኪ ባጭሩ ምን ምን እንደሆኑ ለተመልካቾቻችን ግልጽ እንድታደርጉ የመጀመሪያው ይሄንን ነገር በደንብ አርጎ አጉልቶ የጻፈ የታሪክ አባት ተብሎ የሚታወቅ ሰው አለ አይደለም እና ያ የታሪክ አባት ግሪካዊ ነበር እና ሄሮደተስ ነው ስሙ ሄሮደተስ የታሪክ አባት ፋዘር ኦፍ ሂስትሪ ይባላል ያ ሁሉ የታወቀ ነው በሁሉ ዘንድ የታወቀ ነው ይህ ሰው ደንበኛው የታሪክ አቀናባሪና ተመራማሪና ጸሐፊ እንደነበርና በቦታውም እየተገኘ የሚመዘግብ ሰው ነበር እና የዛሬ 2450 ዓመት ከግሪክ ተነስተው ወደ ሊቢያ ከዛ ግብጽ ሱዳን መርዌ የሚባለው ቦታ ሄዶ አጥንቶ ሲመሰክር የግብጽን ስልጣኔ የመሰረቱት ኢትዮጵያውያን ናቸው ባይኔ አይቻለሁ አናግሬያቸዋለሁ ህዝብንም ጠይቄያለሁ ኗሪዎቹን ከየት እንደመጡ ዘራቸው ትውልዳቸው ከየት እንደሆነ በተለይም ፒራሚድ ውስጥ ገብቼ እዛ ያገኘኋቸውን ካህናትና ፈርዖኖች ከየት ነው የመጣችሁት ምንጫችሁ ብዬ ጠይቃቸው ከ4000 ዓመት በፊት እኛ እዚህ መጥተን ይሄንን ስልጣኔውን መስርተን የምንኖር ኢትዮጵያውያን ነን ብለው አንድ የዘር ሐረግ የንጉሶቹን ስርወ መንግስታት የሚያሳዩ ሰነድ ሰጠኝ አለ እዛ ሰነድ ላይ 330 የኢትዮጵያ ነገስታት ነበሩ በተለይ 18ቱ በተከታታይ የነገሱ ናቸው እና በዚህም መሰረት ኢትዮጵያውያን እንደሆኑ የግብጽን ፒራሚድና ስልጣኔ የመሰረቱ እንደሆኑ አረጋግጥኩኝ ብሎ ጻፈ ከሱ በኋላ ደግሞ የመጣ ከሱ ከ400 ዓመት በኋላ የተነሳ ሌላ ግሪክ ደግሞ የታሪክ ጸሐፊ ዲዮዶሮስ የሚባል ነበር እሱም ዞሮ ግብጽ ሊቢያንና ኢትዮጵያ ከባቢ ድንበር ሄዶ ሱዳን ድረስ አይቶ አንደኛ ፒራሚዱን ሰርተዋል ኢትዮጵያውያን እንትኑም ስልቱም ያሰራሩ ዘይቤውም የኢትዮጵያውያን ነው ቀጥሎ ደግሞ ሃይሮግሎፊክስ የተባለውን የስዕል ጽሑፍ እሱንም ራሳቸው ኢትዮጵያውያን ናቸው የፈለሰፉት እና የስል የግብጽን ስልጣኔ መስራቾች ኢትዮጵያውያን ናቸው ብሎ ራሱ ደግሞ ያየውን መስክሯል በኋላ ዘመን ደግሞ የተነሱ የጀርመን የአውሮፓውያን የምዕራብ አውሮፓውያን እንደዚሁም ደግሞ ከደቡብ አሜሪካ ድረስ የነበሩ ጥቁሮች ለምሳሌ ዊሊያም ጆርጅ የተባለ ይህንን የግብፅንም ቋንቋ ላቲንም ፊሎሶፊም ፍልስፍናን ተምሮ ጨርሶ የፍልስፍና የሎጂክ መምህርም የነበረ በአሜሪካን ሀገር ዩኒቨርሲቲዎች እሱም ሄዶ በደንብ አጣርቶ ኢትዮጵያውያን እንደሆኑ የግብፅን ስልጣኔ የዘረጉት መስክሯል እና እንዳውም ግሪክና የጣሊያን ፈላስፎች ሌቦች ናቸው ሰርቀው ዋጋም ክሬዲት አይሰጡም ለአስተማራቸው ለኢትዮጵያውያን ብሎ ስቶልን ሌጋሲ የተሰረቀ ትርፋት በሚል አርስ የጻፈው መጽሐፍ አለ በዚህም ምክንያት የምዕራባውያንን ስልጣኔ ኢትዮጵያውያንና አፍሪካውያን ናቸው የመሰረቱት በማለቱ አንተ አዲስ አብዮት ልታመጣ ነው ወይ የነጭን የበላይነት ዝቅ ልታረግና ጥቁርን ልታጎላ ነው ወይ ብለው እየጨፈጨፉ ገድለውት አልሱ ነው ዘረኞች ስለዚህ መረጃ ያለው ነገር ነው እንጂ እንደዚህ ዝም ብሎ ባሉ ባልታ በመረጃ በሌለው ነገር አይደለም የተነሳው የሚል ነገር በዛ ጽፈህ እንደገና ያንንም ማንንም ሰው ሄዶ እንዲያረጋግጥ ከነገጹ ከነ ሰዎቹ ስሙሉ ኮቴሽን በእንግሊዘኛ መጀመሪያውንም በነበረበት መረጃ አስቀምጣ ከዛ ቀጥሎ ትርጉሞቹን ጭምቅ ሐሳቡን አስቀምጣው ማለት ነው ማንንም ሰው ሄዶ ማረጋገጥ ይችላል የሚለው ነገር ለማየት ነውና ኢትዮጵያውያን ግብጽን እንግዲህ ርሱ ስንነሳ ኢትዮጵያ ግብጽ እንደፈጠረቻትና እንዳሰለጠነቻት የሚለው ግን ይሄ መረጃዎችን ከነዚህ
ሰዎች ቀጥታ የተወሰደ ግን ናሬሽኑን እንደጨመርክበት አንተ በደንብ ያብራራኸው አንተ መነሻውን ከዛ ተነስተህ ነው። እና ስለዚህ ፒራሚዱን ስለመስራታችን ብዙ መረጃዎች አሉ። ፒራሚዱን ገንብተን እኛ በወቅቱ ኢትዮጵያውያኑ ፒራሚዱን ከገነቡ በሚገነቡ ሰዓት ኢትዮጵያውያን ነበሩ እዛ ምድር ላይ የነበሩት። አረቦች በኋላ የመጡ አረቦችማ ትናንት ነው የመጡት ከዛ ሲወዳደር አረቦች እኛ እዛ ከአረቦች 4500 ዓመት ቢያንስ ቀድመን የግብጽን ስልጣኔ መስርተን ከጨረስን በኋላ እነሱ በ7ኛው መቶ ክፍለ ዘመን ነው የመጡት። ክርስትና እንኳ ተመስርቶ ኢየሱስ ክርስቶስ የክርስትናን ሃይማኖት መሰረት ከጣለ ከ600 ዓመት በኋላ ነው የመጡት እነሱ። እና እዛ መጥተው ሰፈሩ። በእስልምናን እናስፋፋለን በሚል ምክንያት ነው ወደዛ የመጡት። እና እዛው ቀሩ ከመጡ በኋላ በቃ እንጂ አንድ ፒራሚድ አልሰሩም። እኛ ከሰራነው ላይ አንድ አልጨመሩም። አንድ ምንም ያደረጉት ነገር የለም። የተነጠፈ የተከፈተ በር አገኙ፣ ሰተት ብለው ገቡ፣ ቁጭ አሉበት። እነሱም ሊሆን የቻለው እኛ ቀደም ብለን ተጣልቶ የኢትዮጵያ የልዑላን ቤተሰብ ተጣልቶ በዛ ምክንያት ፐርሺያኖች በመሃል ገቡ። አንዱ ወጣት ከእናቱ ጋር እናቱ አባቱን ስለገደለችበት ሙዝሊቢያ የተባለችው ትመለከ የነበረች ነች፣ ትልቅ ንግስት ነበረች። እሷ ባሏ አልገብርም ስላለ ለኢትዮጵያው ንጉሰ ነገስት በተኛበት አንገቱን ቆርጣ በአገልግል ለኢትዮጵያው ንጉሰ ነገስት ላከችለት። እና እሱም በባሏም ላይ ጨምሮ ብዙ ግዛት ሰጣት፣ ሾማት። በዚህ ጊዜ ልጇ ተናዶ ቂም ይዞ ወደ ፐርሺያኖች ዛሬ ኢራን ወደሚባሉት ሄዶ እርዱኝና አንግሱኝ እናቴን አባራችሁ ብሎ አመጣቸው። እሷ ሸሸችና ካይሮ አካባቢ ከነበረው ግብፅ፣ ደቡብ ግብፅ ይባላል፣ ከዛ ሸሽታ የእኛ ግዛት ከነበረው ወደ ሰሜን መጣች፣ ወደ አስዋን አካባቢ። ከዛ እሱን ያዘች። እሱ ደግሞ አምጥቶ አቡሲሚ ፈርዖን አቢሲሚ ብለው አነገሱት እሱን ልጇን። ከዛ ፐርሺያኖቹ ደግሞ ራሳቸው ያዙ ቀስ በቀስ ያንን ወደ ካይሮ ያለውን። ከዛ በኋላ ደግሞ አሌክሳንደር ትልቁ የሚባለው እነሱን አባሮ ያዘ። የኢትዮጵያን ግዛት ሊገባ ሲል ተያዘ። ሊሰልል ሲገባ እስር ቤት ገባ። አባብሎ የኢትዮጵያዊቷን ንግስት፣ የሰሜኗን ንግስት እንጋባ እና ዓለምን እንግዛ፣ አንቺም ጎበዝ ነሽ ከሴት እኔ ከወንድ ብሎ ተጋቡና ኢትዮጵያኖችም ረዱት፣ አጸደቁለት ያንን ወደ ካይሮ ያለውን እና ራቁዲ ይባል የነበረውን ቦታ በስሙ አሌክሳንድሪያ ብሎ እስካሁን ድረስ ሰይሞታል። ግብጾች አልለወጡትም። እንኳን የቅኝ አስተሳሰብ ቅኝ መገዛትን የወደዱ ይመስላል ስሙን እንኳን ስላልቀየሩ ወደ ጥንቱ ስሙ፣ ወይም ስለማያውቁት እኛ ስለሆነ የሰየም ነው አያውቁትም። ካይሮ የሚባለው እንኳ የአንድ ባላባት ስም ነው። አሁን ግብጾቹን ስጠይቅ ካይሮ ከየት ነው የመጣው ስሙ ምንድን ነው? ከአሌክሳንደር ዘ ግሬት ከመውረሩ በፊት አሌክሳንድሪያ ብሎ ያንን ወደቡን ከማለቱ በፊት ስሙ ምንድን ነው ስል ይህን ሁሉ አያውቁም። እና ምክንያ ግን ባለቤቶቹ ስለነበር እናውቃለን። እና እንደዚህ አይነት ሁኔታ ሆኖ በኋላ አሌክሳንደር ግሪኮች አባረው ደግሞ ጣሊያኖች ያዙ፣ ያንኑ ካይሮ አካባቢ ያለውን። ከጣሊያኖች በኋላ ደግሞ ያው እንትኖች አረቦች መጡ። አረቦችን ደግሞ መጥተው እነሱን ደግሞ አሸንፈው በጦርነት ቱርኮች ያዙት። ቱርኮችን ደግሞ አሸንፈው ፈረንሳዮች በኋላ እንደ ናፖሊዮን ቦኖፓርት ጊዜ ያዙት። ከዛ በኋላ እንግሊዞች መጡ። እስከ ነጻ እስከሚወጡ እስከ 1950ዎቹ መጀመሪያ ላይ እንግሊዞች እንደ ቅኝ አድርገው ያዙት። ከዛ እንደ ገማል አብዱል ናስር ታግለው ነጻ አወጡ። እና ይሄ ነው የእነሱ ታሪካቸው። እንደውም አንተ መጽሐፍ ላይ ፒራሚዱን እኛ እስከገነባለው ድረስ ለዛ ደግሞ በጣም ብዙ መረጃ ስላለ እነሱም ኢቨን ያውቁታል ያለውን መረጃ ስላለ እንደውም ክሌም ማድረግ እንችላለን። ገንዘብ ከሚያገኙት ገቢ ከቱሪዝሙ ከምኑ ሊሰጡ ይገባል። ብንከሳቸው ማግኘት እንችላለን። ካልሆነም ቢያንስ እውቅና እንዲሰጡ የኢትዮጵያውያን ስሪት እንደሆነ የሚል ነገር አስቀምጠሃል መጽሐፍ ላይ። እውነት ነው፣ ትክክል ነው። ምክንያቱም አልሰሩም ፒራሚዱን፣ እኛ ነው የሰራነው። መስራታችንንም ሄሮደተስ አረጋግጧል፣ ዲዮዶሮስ አረጋግጧል፣ ሌሎችም የዓለም ሂስቶሪያንስ ታሪክ ባለታሪኮች ሄደው አጥንተው አረጋግጠዋል። ያ ከሆነ ዘንድ ደግሞ እኛ እስከሰራነው አረቦች እስካልሰሩት አሁን ከቱሪስቶች በጣም ብዙ
በሚሊዮን ዶላር የሚቆጠሩ ገንዘብ ያካበቱ ነው እነሱ። ደሞ የሚያሳዝነው አስከሬናችንን የኛን መዳኒት ተደርጎ የደረቀውንና ያልፈረሰውን የኢትዮጵያ ፈርዖንና ሴቶች ንግስቶችን አንትኖች አጽም ያሳዩ ገንዘብ ያገኛሉ እነሱ በየዕለቱ ከውሃው ያላነሰና ካፈሩ ያላነሰ እኛ አፈሩና ውሃው ላይ ነው ያተኮረን እነሱ እቺ የፒራሚዷ ተርስታላቸዋለች ስለዚህ ያስቋቸው እዛ ላይ ነው ይሄንን መከፈል አለባችሁ በአለም አቀፍ ፍርድ ቤትም ሆነ በሆነ መንገድ የኢትዮጵያ መንግስትም ቢሆን ይሄን ተገንዝቦ የኛ ነው ብሎ ይሄንን እንትን ማራመድ ይሄን ሐሳብ እንዳለበት ቢያንስ ዕውቅናንም ማግኘት እንደሚገባን ካልሆነም የቤት ስራ እነሱ ሁሉ ስለሚሰጡን እርስ በርሳችን ያጣሉን ምን ይያሉን እኔ ደግሞ ይሄን የቤት ስራ እንዲከፍሉ ይሄንን የሚለውን ሐሳብ አራምዳለሁና ይሄን ይሄ ነው ነገሩ። ውሃውንም እንዲሁ ውሃ ማፈርም ከዚህ ሄዶላቸው ነው እንጂ ግብጽ በራለች ለዛም ይሁን መጠየቅ አለብን ካሳ ነገር ግን ለዛ ብዙን ጥፋት የምትወስደው እንግሊዝ ነች እንግሊዝ ደባ ስለሆነ ነገር ግን ይሄን ዳይሬክትሊ መጠየቅ እንችላለን እንግሊዝን ስለውሃው እንግሊዝን በደንብ የኢትዮጵያ መንግስትም ሊጠይቅ ይችላል ካሳ ለምን ውሃውን 85% ለግብጽ የተረፈውን 15% ለሱዳን ሲያከፋፍል እንግሊዝ ጥንት ቅኝ በሚገዛበት ጊዜ ለኢትዮጵያ እንደሌለች ነው የተቆጠረች የጠጪ ተመልካች ሆና ዝም ብላ በቃ እንድትመለከት ኢትዮጵያ ማያስፈልጋት ይመስል ልማትና መብራት እንደሌለን ነው በገዛው ሀጅን እንት ነው ያሉትና ይሄንን በዚህ ለዚህ ካሳ የሚገባውን እንግሊዝን መንግስት መጠየቅ ይገባል። በትክክል ስለዚህ እዛ ውስጥ የነበረ በሙሉ ለዓለም መሰረት የሆነ የፍልስፍና የስልጣኔ ምንጭ የሆነውን በሙሉ እነ ግሪክ እነ ጣሊያን በኋላ የወሰዱት መሰረቱ ከዛ ነው ሚነሳ ነገር አይደለም ይሄ ኢትዮጵያውያን ሰማቸው ሲነሳ አንሰማም ብዙ ተርበስብሶ ነው እና ይሄም ራሱ ኢትዮጵያውያን አሻራ እንዳለበት ልክ እንደሚባለው ትልቅ ነበርን እንደሚባለው እነተም ትልቅ ነበር ይሄ ደግሞ ማስረጃው ማስረጃ ነው በትክክል ሌላው ኢትዮጵያውያን የግብጽ ባህል ላይ አሻራቸውን ያሳረፉ ስለመሆናቸው በጣም ብዙ መረጃዎች አሉ። ለምሳሌ አማራ፣ አፋር፣ ኦሮሞና አጋዚ በጣም በሚታዩ ሁኔታ በትልቁ ትልቅ አሻራዎቻቸውን እንዳስቀመጡ በመጽሐፉ በብዙ መረጃዎች አስቀምጣል። ስለሱ እስኪ ትንሽ አብራራል። አዎ ምንድነው ኢትዮጵያውያን ግብጽን ሲገዙ ኢትዮጵያ ሀገር ያለችውን አገሪቱንና ንጉሰ ነገስቱን ወይም ንግስተ ነገስታቱን ወክለው ነው። ለምሳሌ በንግስ ሳባ ግዜ እሷ የሾመቻቸው ፈርዖኖች ነበሩ በሊቢያ በግብጽና በሱዳን ላይ እና በዛን ግዜ ወደ 150 አገሮች ነበሩ እሷ ስትወርስ ዙፋኑን ዘውዱን 150 አገሮች ነበሩ ከሷ ቀድሞ የነበሩ ከኢትዮጵያ ጀምረው እስከ ከሷ የወረሰችው ዙፋኑን አጼ ሲያኤል ይባላል ያን ያህል ሀገሮች በኢትዮጵያ ስር ነበሩ ይገብሩ ነበር ለኢትዮጵያ ንጉሶች ሳባ ከተማ ላይና አክሱም ላይ በኋላ እና አሁን ለምሳሌ እስያ በኢትዮጵያዊው ከንግስ ሳባ ቀድሞ በነበረው አጼ ሲያኤል የሚባል ትልቅ ገናና ንጉሰ ነገስት ብዙ የኢትዮጵያ ሰራዊት ኃይለኛ ይዞ እስከ እስያ ድረስ ደርሶ ቦታውን በስሙ እስያ አሰኘው። እሱ ሲያኤል ነበር ስሙ የስመ መንግስቱ እና ስመ ክህነቱ ሲያኤል ነበረ እና ንጉሶች ሾሞ እዛ ላይ ለእኔ እንገብሩ ብሎ ቦታውንም በስሜ እስያ አለዋለሁ ብሎ እስካሁን እስያ ይባላል። አየሽ አፍሪካም በአፋሮች ነው የሚባለው ነጋዴና መርከብ ሰሪና በመካከለኛው ምስራቅ ድረስ ብዙ የሚሄዱ ስለነበሩ ዝነኛ ነበሩ። አሁን በነሱ አፍሪካ ተብሎ አፋር አፍሪካ አዎ በመጽሐፍ ቅዱስ ውስጥ መጽሐፍ እዝራ ይባላል ምዕራፍ 6 ስትጀምር ስታነቢ አፍሪካውያን ይላቸዋል። ለምን ያኔ በመርከብ እየተጓዙ ከንጉስ ሰለሞን ጋር ሁሉ እሱ ቤተ መቅደሱን የዛሬ 3000 ዓመት ሲገነባ እጣን ከርቤ ዝባድ እንጨት ልዩ ልዩ እንጨቶች ወፎች አዋፋት እንስሳት ለሱ ወርቅ የጎልድ ኦፍ ኦፊር ያፋር ወርቅ ማለት ነው እሱን ሁሉ ያቀርቡልን ነበርና ዝነኛ ነበሩ። በዚህ ምክንያት ተጽኖ ፈጣሪ ነበሩ በመካከለኛው ምስራቅና በእስራኤል ሀገር። ስለዚህ ነው በመጽሐፍ ቅዱስ ውስጥ እዝራ ይጻፈላቸው ስለነሱ ገናንነት ነው አፍሪካውያን ይላቸዋል። በእንግሊዝኛው መጽሐፍ ቅዱስ ላይ አፋሪሽያንስ ይላቸዋል እና
እንደዛ የነበሩ ነው። ግን ከነሱ በፊት ግን ኢትዮጵ የዛሬ 4000 ዓመት ስልጣኔውን ወደዛ ልኮ ወደ መላው አፍሪካ ያኔ ምንም የለ እንደ ጫካ ነው በብዛት የኛው ሰዎች ነን ሄደን ተሰራጨ ነው እና መላው አፍሪካ በዚህ ምክንያት እስከ ዛሬ 140 ዓመት ድረስ ካርታ ላይ ነበረ። ባህረኞች የአውሮፓ ሲዞሩ ዓለምን ካርታቸው ላይ አሁን አትላንቲክ ኦሽን የሚባለው ላይ ኢትዮጵያን ኦሽን ነው የሚለው። መጽሐፍ ውስጥ የኦሮሞና የአማራ አውነተኛው የዘር ምንጭ የሚለውና ያልተነገረውና የተሰወረው የአይሁዳንና ኢትዮጵያን ታሪክ በሚለው መጽሐፌ በደም ካርታውን ከትቼዋለሁ። ከላይ ደግሞ አሁን ኢንዲያን ኦሽን የሚባለው ኢትዮጵያን ኦሽን ነው። ለምን ወደ ህንድ ሄደን ደቡብ ህንድን የኛ አርገን አሰልጥነን የምንኖር እዛ የነበርን ነን። አሁን እዛ ስትሄጂ ደቡብ ህንድ ውስጥ ይሄ ጀጠባ ብለን እዚህ የምንለብሰው እዛ ይለብሱታል። ቃላት ሁሉ ምስር የሚል የኛ ቃል ነው ምስር ምግባቸው ላይ አተር በረት የሚል ቃል ሁሉ አለ። እና መልካቸውም እኛ ነው የሚመስለው። ለምን እኛ ነበርን ስለሄደን ወደዛ። እና ላይም ደግሞ አይነክ የሚባሉ ሌሎች ህንዶች አሉ ወደ ሰሜን ህንድ ውስጥም ኢትዮጵያውያን ነን። ለምን የሰው ዘር ምንጭ እንደመሆናችን ስልጣኔን አስፋፍተን መርከብ እየሰራን ዓለምን እንዞር ነበር። አንቺ ህንት ያለሽ የዛሬ 2020 ዓመት አካባቢ በአፋር መርከብ የአማራ ጦረኛ ይዞ የመደባይ የተባሉ ጥንት ኦሮሞ መደባይ ነበር የሚባሉት ፈላስፎች እና መድኃኒት አዋቂ ጠቢባን ነበሩ እነዚህ መደባይ። እነሱን ይዞ መጋል የተባለው የጅማና ደርዲና ንጉስ ወደ ስፔን እና ፖርቱጋል ዘምቶ ፖርቱጋል እና ስፔንን ቅኝ ገዝቷል። እና ለዛም ማስረጃዎች አሉ። አሁን ሶር የሚባል ወንዝ ኢሉባቡር ውስጥ የሚፈሳለ ያን ለማስታወስ ኦሮሞዎቹ እዛ አሁን ስፔን ጋሊ የተባሉ ጋላ ከሚለው ቃል ወጣ። ጋላ ማለት ጠቢብ ፈላስፋ ማለት ነው። ሰገል ማለት ሰብአ ሰገል የጥንት ጠቢባን ሰዎች ማለት ነው። ወደ ኢየሱስ የሄዱ ኮከብ አይተው እዛ ውስጥ ኦሮሞዎች ብዙ ነበሩ እና ሰባ ሰገል ከሚለው ነው። አሁን ነው ወደ ስድብ የለወጡት። ወሮበሎች ምናምኖ ዱርዮች ናቸው እንጂ ጋላ የሚለው ቃል ጠቢብ አዋቂ የሚል ነው መሰረቱ። እና በዛ መሰረት ሰባ ሰገል ይባላሉ። እና ጋሊ የሚባል አንድ አሁን ስፔን አሁንም ጋሊ ይባላል። እዛ ውስጥ እዚህ ሁሉ ይሄ ጎፈር ምናምን የሚያደርጉ ፈረስ የሚጋልቡ የዛ ዝርያ ናቸው። አሁን ተካልሰው በ8ኛው ትውልድ ላይ ጥቁር ከሆንሽ ወደ ነጭ ይሆናል። ነጭ ከበዛ ወደ ነጭ። በ8ኛ ትውልድ ደም የመጀመሪያው ኦሪጂናል ይጠፋል። ፈላስፎች አሁን ሲመጡ ነጭ ነበሩ። 8ኛ ትውልድ ላይ ሲጋቡ ከኛ አሁን እኛ መስለዋል። በአካል በሃይማኖት ብቻ ነው የተለዩት። እና እንደዛም ሁሉ እዛ እንደዛ ሆኑ እንጂ ስፔን ውስጥ ሄደው ኢትዮጵያኖች አድርገዋል። ደግሞም ተርሴስ ይባል ነበር አሰብ። አሁን አሰብ የሚባለው ተርሴስ ነው ወደቡ። ያን ለማስታወስ ስፔን ሄደው ተርሴስ ብለውት ካርታ ላይ አውጥተሽ ማየት ትችያለሽ። ተርሴስ ይባላል። ስፔን የስፔን እና የፖርቹጋል ዳር እንትን የውሃው ዳር የባህሩ ዳር። እና እንደዚህ ብዙ አሉ። አሁን ይሄ ሌላ ርዕስ ነው፣ ግን ይሄ ኢትዮጵያን ይህናን ነው። እና በግብፅም ላይ አማሮች ደግሞ አጼ አክሱማይ ትንሽ ልጅ ሆኖ በሰባት ዓመቱ የግብፅ ፈርዖን አድርጎ አባቱ ዘግዱር ሾሞት ነበር። ለምን የኢትዮጵያ ግዛት ስለነበር ግብፅ፣ ሱዳን ያ ሁሉ አካባቢ እና ስለ ሾመው እሱን ለመጠበቅ የኢትዮጵያን መንግስት እዛ የነበረውን ግብፅ ላይ ለመጠበቅ፣ ለማስተዳደር፣ ለመምከር ደግሞም ለመመከት ጠላቶች ቢመጡ 500 ሺህ የአማራ ጦር ሰራዊት እና 50 ሺህ ደግሞ የሌላ ኢትዮጵያውያን ብሔሮች ብሔረሰቦች ባሉበት ግብፅን በጠቅላላ ይዘው ኢትዮጵያን እያስተዳደሩ ነበር። እዛ ውስጥ አንድ ከተማ ነበረ፣ አከናታን የተባለ የአፋር ዘር ነው የተባለ ንጉስ የነፈርቲቲ ባል የንግስት ነፈርቲቲ ባል አንድ ከተማ አተን የሚል እዛ ለአንድ አምላክን በዚህ ከተማ እንመን ብሎ ለዛ ለሃይማኖታዊ ምክንያት የገነባው ነበረ፣ ቀደም ሲል ከነሱ 1000 ዓመት እንዲቀድሞ። ያን ከተማ አማሮች በስማቸው አማርና አሉት። አማርና ደልታ ደልቶን አማርን አማርና። አሁንም ድረስ ግብፅ ውስጥ አለ አማሮች ያስተዳድሩ አለ፣ አሁንም አለ። መጽሐፌ ውስጥም በሳቴላይት አድርገዋለሁ። እና አማሮች እዛ ይሄ አንድ ማስረጃ ነው። ሌላ ደግሞ ሃይሮግሎፊክስ የተባለው ሲመረመር ውስጡ አሁን የተጻፈው ስዕላዊ ፊደል የአማርኛ ብዙ ቃላትና እንትኖች አገላለጾች አረፍተ ነገሮች አሉበት። ትንሽ ደግሞ የትግርኛ አለበት። በተለይ ደግሞ ከአፋር ጋር በጣም የሚመሳሰል ነገር አለ። ለምሳሌ
ፈርዖኖችም እንደ የጸጉር አቋራረጣቸው ብዙ ነገር ከአፋር ጋር የሚመሳሰል ብዙ ነገር እንዳለ መረጃው የጸጉሩ አሁን ለምሳሌ ዛሬ ያፋር ጎረምሶች የሚያደርጉት የጸጉር ስልት በዛ ጊዜ ፈርዖኖች የሚያደርጉት ነው። አሁን ሁለቱም ፎቶ መጽሐፍ ውስጥ ጎን ለጎን አቀርባለሁ። ይሄኛው ዘመናዊ አፋር ነው ካላልኩሽ፣ የትኛው ያኛው ድሮ ነው ካላልኩሽ አታውቂም የትኛው የትኛው እንደሆነ። የትኛው ፈርዖን ነው ይሄ ባለ ጸጉር የትኛው ነው? አንድ አይነት ስለሆነ አዎ። እና በጣም ብዙ ፎቶግራፍ ማስረጃ ነው ራሱ። ሌላ ነገር ባና በዛ በፎቶግራፎቹ በፊታቸው ቅርጽ የፈርዖን የተባሉት የኛን መምሰሉ ሁሉ ነገር በዚህ ሁሉ የተረጋገጠ ነው። ቀጥሎ ደግሞ ኦሮሞዎች ደግሞ 18ኛው ስርወ መንግስት በግብጽ ውስጥ ያለው ኦሮሞዎች ናቸው በጠቅላላ ተብሎ ነው ዛሬ የተመዘገበው። የተገኘውም በፎቶግራፍ ማስረጃ አሁን አንድ ሴትዮ አለች ፈርዖን እንት ህንደኬ እንት ንግስት ነች የግብጽ፣ ግን ደንበያ የኦሮሞ ሴትዮ መንደር ውስጥ ያሉ ነው የምትመስለው። ልብሷም የጸጉሯም ሁኔታ ሁለመናዋ ትዬ ትባላለች ስሟ ትዬ። እና ይሄ ሁሉ አለ። ከዛ ደግሞ አጋዚያን እነሱ የንጉሠ ነገሥት ናቸው ከላይ ከአክሱም እየተሾሙ የእንትና የንግሥት ሳባ ልጅ የሚኒሊክ ዘሮች እነሱ ደግሞ የንጉሥ ንጉሥ ተብለው ፈርዖንም ላይ ህንደኬ ሴቶችንም የሚሾሙ ወንዶችንም እነሱ ናቸው። ግብፅ፣ ሊቢያ፣ ሱዳን የእኛ ሶስት ትንንሽ ክፍለ ሀገር ናቸው። ዋናው የኢትዮጵያ መንግስት በፊት በሳባ ከተማ በኋላ በአክሱም ላይ ተሰራጭቶ ሳለ ዓለምን በሞላ ከዛ ነው የሚያስተዳድረው የነበረው። እንዳውም አፄ አክሱማይት የዛሬ 2900 ዓመት የነገስታት ራስ የዓለም አባት ተብሎ ነበረ የተሰየመው። ለምን? ፍርድ አዋቂ ስለነበር። ኢራንና ኢራክ ውስጥ ሰው ሲበድሉ ህዝቡ አቤቱታ የሚመጣው ወደ አክሱም ነበረ። ይሄው መሬታችንን እንነጠቀ ንጉሱ እንዲያሉ እና እንደዚህ ደረጃ ኢትዮጵያ ምን ያክል ሰፊ እንደነበረች አይደለም። አሁን አንደኛ የመቶ ዓመት ታሪክ ነው ያላት ተብሎ ለማሳነስ ይሞከራል። ሁለተኛ የነበራት ቦታም ራሱ ይቺ ብቻ ነበረች ይባላል። ግን አሁን የምናየው ነገር መረጃውም የሚያሳየው ኢትዮጵያውያን ሳይሆኑ የድሮ ታሪክ ጻፊዎች የጻፉት ነው። እንግዲህ ይሄ መረጃ የሚያሳየው ኢትዮጵያ በጣም ትልቅ ሀገር እንደነበረች እና በጣም ሰፊ ግዛት እንደነበራት ለዓለምም ትልቅ አሻራ ያስቀመጠች እንደሆነች እንደውም በአርኪኦሎጂም ራሱ የሚታየው ነገር የሰው ልጅ መነሻ እንደሆነ ምንም ጭምር ነው። በጣም ኦልደስ የተገኘው አፋር ውስጥ ነው። ስለዚህ የሰው ልጅ መነሻ ስለሆነ ሁሉም ከኛ ነው ምንጩ ብንል እውነት እንደሆነ የሚያሳየው ማለት ነው። ሌላ ግብጾች እንግዲህ ከዛ በፊት በቅኝ ግዛት ውስጥ ስለነበሩ የቅኝ ገዢዎቻቸው ነበሩ አሻጥሮችን የሚሰሩት። ግብጽ ደግሞ ራሷን ችላ ነፃ ከወጣች በኋላ አሁንም አሻጥሯን እንደቀጠለች ነው እና ብዙ አሻጥሮች ነው ያሏት። በትምህርት ስርዓታችን ላይ ብዙ አሻጥር ሰጥታለች። ጳጳሳትን፣ ንብረቶቻችንን በጣም ብዙ ነዋይ እያፈሰስን ጳጳሳት እናመጣለን፣ ግን ብዙ አሻጥር ይሰሩብን ነበረ በአባይ ጉዳይ ላይ እና እስኪ የተወሰኑ የግብጾችን አሻጥር እስኪ ዘርዘርልን እስካሁን ድረስ አሁንም የምታደርገው። በጥንት ዘመንም እንግዲህ እነሱ ምንድን ነው በተለይ ግብፅን አረቦችና ቱርኮች ከተቆጣጠሩ በኋላ ግብፅ አገር የነበሩ የጥንት የኢትዮጵያዊ ዘር የነበራቸው ቆጵት የሚባሉ አሉ። እነዚህ ቆጵቶች በቅዱስ ማርቆስ አማካኝነት ወደ ክርስትና ተመልሰው ነበረ። ምክንያቱም ቅዱስ ማርቆስ በኢትዮጵያ ግዛት ውስጥ አማርና አማሮች በሚገዙበት ግዛት እዛ ነው የተወለደው እና እናቱም የዛ አካባቢ ሰው ነች። እና በዚህ በነገራችን ላይ እዛ መንደር ውስጥ የአማሮች መንደር ውስጥ ነበረ ኢየሱስ ክርስቶስ ቅዱስ የሱ ዮሴፍ የማርያም ጮኛ የነበረው እና ቅድስት ማርያም ጥገኝነት ያገኙት በግብፅ የኢትዮጵያ ክፍል ነው። መጽሐፍ ቅዱሱ ላይ ወደ ግብፅ ሄዱ ነው የሚለው። መልአኩ ገብርኤል ዮሴፍን ውሰዳቸው፣ አሽሻቸው፣ ሕፃኑን ሄሮዶስ ሊገድለው ይፈልጋልና ውሰደው ወደ ግብፅ ሂድ ሽሻ አለው ነው የሚል መጽሐፍ ቅዱስ። ከዛ ደግሞ ሞቷልና ሄሮድ መልሰህ እናቱንና ልጁን አምጣቸው ወደ እስራኤል የሚል ይሄ መረጃ ብቻ ነው መጽሐፍ ቅዱስ ውስጥ ያለው። ግን በእኛ መረጃ ውስጥ ንጉሱ አማናቱ ተትናይ ይባላል። የአማራ ጎሳ ነው፣ አማራ ነው ንጉሱ የነበረው በዛ በግብፅ ጥገኝነት የሰጣቸው ለነዚህ ለቅዱሳኑ እና በዛ ቦታ ውስጥ
ነበር ጥገኝነት ያገኙት። ሌላው በሮማውያኖች ተይዞ ነበር የዛሬ 2000 ዓመት ወደ ካይሮ ጋር ያለው ከግሪኮች በኋላ ሮማውያን 900 ዓመት ያህል ነው 850 ነው የገዙ አጥረቅተው ሰሜን ደቡብ ግብጽን። ይሄኛውን ግን አላስነካንም እኛ ከአስዋን ጀምሮ እስከ ሱዳን ያለውን በአጥብቀን ይዘን ነበር ብንከፋፈል እርስ በርስ። እኛን የጎዳን ሁሉ ይሄ እርስ በርስ መከፋፈል የሚባል ነገር ነው እንጂ የሚችለን ሰው አልነበረም። እና እዛ ውስጥ ነበር የኖሩት ጥገኝነት በአማራ ግዛት ውስጥ ነው የነበሩት እነሱ። እና እንትን እስከዚህ ደረጃ ድረስ ነበር እንትን ከዛ በኋላ ሻጥሯን ሻጥር እንግዲህ ይሄ ሲሆን ክርስትና እነዛ ክርስቲያን ከሆኑ በኋላ እነዛ ግብጾች በዛ አካባቢ ያሉት ያስቸግሩ ነበር ክርስቲያኖቹን ያሰሩ እስከ መግደል አንዴ እንዳውም ነጭ ልብስ እንዳለብሱ ጥቁር የሐዘን ብቻ ለብሱ ሁሉ ብለው አስቸግረው ነበር። እና ይሄን በሚያደርጉበት ጊዜ ጥላቻቸው ከምን እንደሆነ አይታወቅም። ውሃውንም አፈሩንም እኛውንም እንሰጣቸው ምን መግባቸው ሁሉ ነገር ፒራሚዱንም እኛ ነን የሰራነው እነሱም ይነግዱበትን። ለምን ኢትዮጵያን መጀመሪያ ላይ እንደሚጠሏት አይታወቅም። በኋላ ግድቡን እንዳትሰራ ፈርተው ነው ለራሷ እንዳትጠቀማባይን። ከዛ በፊት የነበረው ግን ዝም ብሎ እንደው ጥላቻ ወይም የሃይማኖት ጥላቻ በሃይማኖት ስም ክራቱም ነብዩ አስጠንቀቀዋቸዋል እነሱን ነብዩን የረዳን እኛ ስለሆነን ዘመዶቻቸውን በሳች ችግር ላይ ሳሉ ሳቸው ሃይማኖቱን ለማስፋፋት እንደሚታወቀው ዘመዶቻቸውን ወደ ኢትዮጵያ ልከው እነ ንጉስ አርማ በረድተዋቸው እዛ ኖሮ በኋላ ደግሞ ሲጠነክሩ ነብዩ የተመለሱ አሉ የቀሩም አሉ ኢትዮጵያ የሆነው። እና ሳቸውም ነብዩ ለዚህ ውለታና ህፃንም ሆኖ ያሳደገቻቸው ኡማ አይመን እናትየው ሲሞቱ የመሐመድ እያጠባች ሞግዚት ሆና እያበላች እያጠጣች አሳድገዋቸዋል። እና እሳቸውም ለእሷ ውለታ እሷን ገና ሲያዩ ይነሱ ነበር እናቴ ብለው ገነት የምትገባ ነች የኔ እናት እኔን የረዳችኝ ብለው ኢትዮጵያዊቷን እያሞገሱ ኢትዮጵያውያኖችን እንዳነኩ ልብ አድርጉ፣ ካልነኳቸው አትንኩ፣ አንደኛ ሃይማኖታቸው ጥሩ ነው መጽሐፍ አላቸው፣ ሁለተኛ ደግሞ እኛን ረድተዋል በችግር ጊዜ ሂዱ ያሏቸውም ማንም የማይነካችሁ ሀገር ታማኝና መልካም ምግባር ያላቸው ኢትዮጵያን ጋር ሄዱ ብለው እሳቸው ከፍተኛ አስተያየት ነው ያላቸው። ከኢትዮጵያ ንጉስ ከአርማህም ልጅ ጋር ወዳጅነት ነበራቸው። እና አትንኩ ያሏቸው እውነተኛ ሙስሊም ስላልሆኑ ነኩ፣ እነሱ ኢትዮጵያን ጎዱ። ስለዚህ ጳጳሳቶቻችን አጀንዳ ይዘው ነው የሚመጡት። ዲትም ስርዓታችን ላይም ጣልቃ ገብተው አርገዋል። እና ምንድነው እዚህ ላይ የሚገርመው ጳጳሶቹን እንግዲህ ከግብፅ ይመጡ ነበረ። የመጀመሪያው ግብፅ አጭበርብሮ ነው የመጣው። አንድ ስብሰባ ነበረ የዓለም ክርስቲያኖች ስብሰባ ኒቄያ የሚባል፣ እዛ ላይ ኢትዮጵያ በአጋጣሚ ሆነ አልተገኘችም። ስለዚህ ይሄንን ተጠቅሞ አለመኖሯን መጥቶ አንዱ ከግብፅ መጥቶ እኔ ነኝ የተሾምኩ በእናንተ ላይ እናንተ የራሳችሁን ጳጳስ መሾም አትችሉም ብሎ አክሱም ላይ መጥቶ ሲል የአክሱም ካህናት ኢትዮጵያውያኖች አጋረ ፀሐይ ምናምን የሚባሉ ከዋልድባ ሁሉ መጥተው ስብሰባ አድርገው ቀጣፊ ነህ አንተ፣ እኛ በሌለንበት ማን ነው የሚፈርድብን? ደግሞ እናንተስ በመንፈሳዊ ከእኛ ዝቅ ያላቸው አይደለም? ግብፅ ጥንትስ የእኛ ግዛት አይደላችሁም ወይ? እንዴት እናንተ ፓትርያርክ ያለቃ ይሾማል ከእናንተ ብለው አባረሩት። በኋላ ቀስ ብሎ መጥቶ በኢትዮጵያ ንጉሶች ቤተሰብ ውስጥ ገብቶ ቤተኛ ሆኖ በእነሱ ጉልበትና ተጽዕኖ የግድ ጳጳስ ሆነ ሌላ መጥቶ። ከዛ ጀምሮ በማጭበርበር እስከ መጨረሻው አፄ ኃይለ ሥላሴ የመጨረሻውን ጳጳስ እስከሚያባርሩትና የኢትዮጵያዊ ባሲሊዮስ የተባሉ እስከሚሾሙበት ድረስ ለ1600 ዓመት ያህል የመጡት ጳጳሳት ሁሉ ክፉ ነገር በኢትዮጵያ ላይ ሲያደርጉ፣ እንዳውም ኢትዮጵያን የአረብ አገር ሊያደርጉ ግዕዝን አጥፍተው አረብኛ ብቻ እያረጉ አንድ ወቅት ላይ እንዳውም አክሱም ሐውልት ላይ የወዳደቁት ላይ ሁሉ መጽሐፍ ሁሉ ጀምረው ነበር በአረብኛ። እና ይህንን ሁኔታ ባደረጉበት ጊዜ ነበር ዮዲት ወይም አስቴር የተባለችው። አንዱም ምክንያት እነሱ አባቷን ስለገደሉባት ስለሰቀሉባት ኢትዮጵያኖችን እቺ ይሄ አባቷ ይሄ አይሁድ ነው እና ኢየሱስን የሰቀሉ ናቸው አይሁዳውያን ኢትዮጵያ ውስጥ ያሉት ፈላሾች ሁሉ በሏቸው ግደሉ ብለው እያጣሉ ኢትዮጵያውያን እነዚህ አረብ ጳጳሶች ባደረጉት ምክንያት ነው። እሷ ተነስታ እንዳውም እነሱን አጥፍታ አባራ ይህንን አረብ ሊያደርጉ የነበሩትን ኢትዮጵያ አንዱ ከሰራቻቸው ከመልካም ጎንም የሰራቸው አለ የማይነገርላት ለእሷ ይሄ ከመልካም ጎኑ እሷ ነች እንዳውም ያስቆመችልን እዛ ጋር እነሱን። እና አረባዊ የሆኑትን መጽሐፍት ነው እየፈለገች እየለየች ያቃጠለችው እሷ።
እና ይሄ በመሆኑ ብዙ አሻጥር ነው የሰሩት። ለምሳሌ ኢየሱስ ክርስቶስ በኢትዮጵያ የሚል መጽሐፍ አለ፣ ዜና ማርሄር የሚባል። ኢየሱስ ትንሽ ልጅ ሆኖ በኢትዮጵያ መንደር ውስጥ ሲኖር አብሮት የንጉሱ ልጅ አማናቱ ተትና ይባል ነበር፣ ይሄ የጎጃሜው አማራ ንጉስ። እና ያን ሰዓት የሱ ልጅ ይጫወት ነበር ከኢየሱስ የኢትዮጵያን ጨዋታ ምክቶቹን ሊያሳዩት ነበር። እና እነሱ ሲያድጉ በ22 ዓመታቸው እሱ ኢየሱስ 22 ዓመት ሲሆን ይሄ ደግሞ ንጉሱ አማናቱ ተትናይ የእህቱንም ግዛት እህቴ ህንደኬ ዣን የምትባል እህት ነበረችው የኑቢያ ንግስት፣ እሱ የሰሜን ግብጽ ነበረ። አንድ ላይ ጠቅሎ የእሷንም መርዌ ላይ የኢትዮጵያ መናገሻ ከተማ የነበረችው መርዌ ላይ ሱዳን ዛሬ የምትባለው እዛ ላይ ሳለ ኢየሱስ መጥቶ እሱ ቤት ሳምንት ቆይቶ በ22 ዕድሜው እስከ ሳምንት ከቆየ በኋላ ይሄ ልጁን ግብጽ የንጉሱን ልጅ አማናቱ ተትናይ ልጅ ማርሄር ይባላል እሱንና የወንድሙን ልጅ ዲማስ የሚባሉትን ሁለቱን ሁሉ ይዞ ልዑላን ይዞ በኢትዮጵያ ውስጥ ዞሮ ያደረጉትን ነገር ማርሄር ከስር ከስር እለቱን የት እንደኖሩ ኢየሱስ ምን እንደሰራ ታምራት ያደረገውን ከሞት ያስነሳውን እየጻፈ ለአባቱ ወደ መርዌ ይልክ ነበር። ያንን አባቱ ጠርዞ ዜና ማርሄር የሚል መጽሐፍ ወጥቶ ነበር። ይህንን የያዘ ኢትዮጵያዊ እጁ እንዲቆረጥ እንዲገደል እያሉ ግብጾች እየቀኑ ባይሆን ግብጽ ይምጣ እንጂ ኢየሱስ ቀለሙ ነጣ ወዳለበት እንደሱ አይነት ቀለም ወዳለው እንዴት ጥቁር ኢትዮጵያኖች ዘንድ ይመጣል? ውሸት ነው ይሄ ነገር እና ንጉሥ ሆይ እኔ ነኝ የቀባው ግደል ቁረጥ ይሄንን የያዙ መጽሐፍት እያሉ ሌሎችንም መጽሐፈ ያሻር እና መጽሐፈ ዣንሸዋ የሚባሉ ታላላቅ የኢትዮጵያን የጥንት ጀምሮ ከኖህ በፊት ጀምሮ ከአዳም ጀምሮ የሚተርኩትን መጽሐፍት የያዙትን ሁሉ አጥፋልኝ እያሉ መጽሐፍቱ በዚህ ምክንያት ተደብቀው ጠፍተው እስከ ወደ ሱዳን ወዳለው የኢትዮጵያ ቤተክርስቲያኖች ውስጥ በመደበቅ በመሸሽ ቆይተው በዚህ አይነት ሁኔታ ብዙ በደል የሰሩን አሉ። ሰዓሊዎችን ሁሉ እጅ ያስቆረጡበት ጊዜ አለ። ወይን ጠጅ አሁን በኢትዮጵያ በብዛት ይበቅል ነበር እና ያንን አንደኛው ጳጳስ ቀና። ለምን እንደ በየቤቱ ሁሉ ወይን ጠጅ አለ፣ ኢትዮጵያኖችም ወይን ጠጅ ይጠጣሉ ከወይኑ ዘለላ እየጠመቁ በኋላ ምን አለው? የኢየሱስ ክርስቶስ ደም ተብሎ ቤተክርስቲያን በምሳሌ የሚጠጣውን ወይን ጠጅ አለ፣ ያንን ወይን ጠጁን መሳከሪያ ያደረጉት እነዚህ ኢትዮጵያን እና አጥፋልኝ ብሎ ያስመነጠረ ጳጳስ ሁሉ አለ። አንዳንዱ ደግሞ ሺሻ የሚያጨስ ሁሉ አለ። ለምን ቱርኮችና አረቦች ወደ ኢትዮጵያ ሲልኩ ጳጳሱን ብዙ ወርቅ፣ አልማዝ፣ ሉል ተቀብለው ነበረ የሚልኩት። በዛ ጊዜ ኢትዮጵያኖች የት ያውቁታል? ወይ ግዕዝ አይናገር ወይም አማርኛ ምንም አይናገር። ሰውየው እንደ ስዕል ነው፣ አረብኛ ነው የሚናገረው። ስለዚህ ይህንን እንትን ክርስቲያን ያልሆነውን ሁሉ እንልከዋለን ብለው መጥቶ ሺሻ እያጨሰ ምን ማይሆን ነገር የሚሰራ ሁሉ ከሰው ሚስት ጋር ሁሉ ሲተኛ ተይዞ የተባረረ የሞተም አለ ባልየው የገደለው እና እንደዚህ መጥፎ ሰዎችን ነበር የሚልኩልን። በትምህርት ስርዓታችን ደግሞ ለምሳሌ በአፄ ምኒልክ ጊዜ ትምህርት ዘመናዊ ትምህርት ይቋቋም ብለው አፄ ምኒልክ ሲጀምሩ ፈረንጆች ሊመጡ ነበር። አይ እነሱ ልጆቻችንን ካቶሊክ ያደርጋሉ ብለው ህዝቡ ስለፈራ ምን ይሻላል ሲሉ በሃይማኖት ተመሳሳይ የሆኑት ግብጾች ይምጡና ያስተምሩልን ብለው አመጧቸው። ግን ብዙ ያልገፉ ናቸው ራሳቸው በትምህርት እና እስከ አራተኛ ክፍል ነበር የሚያስተምሩት። አንድን ተማሪ አራተኛ ደጋግሞ እንዲወድቅ ሁሉ ያደርጉ ነበር በቀዳማዊ ምኒልክ ትምህርት ቤት። ከዛም ሁሉንም ትምህርትም አያሳዩም ራሳቸውም እውቀትም ስለሌላቸውም ጭምርና ለመጨቆን ይሞክሩ ነበር። በቃ እስከ አራተኛ ክፍል በላይ እንዳያልፉ ምኞታቸው ነበር ኢትዮጵያን። ለምን ከተማሩና ብዙ ካወቁ አንድ ቀን አባይን ይገድባሉ ብለው አርቀው በማሰብ ያን ሁሉ አሻጥር ይሰሩ ነበር። ለምሳሌ በዛ ጊዜ ይማሩ እዚህ መጽሐፍ ውስጥ ጠቅሸዋለሁ፣ የኢትዮጵያ ግብጽ እንደፈጠረችና እንዳሰለጠነቻት የሚለው እጅሽ ውስጥ ያለው ላይ አለ። እንደ ለምሳሌ ጠቅላይ ሚኒስትር በኋላ የሆኑት አክሊሉ ሀብተወልድ፣ መክብብ ዳምጤ የእሳቸው ዘመድ ኢንጂነር፣ የመጀመሪያው የመዘጋጃ ከተማ ከንቲባና ኢንጂነር የነበሩ እሳቸው፣ ሌሎችም ሰዎች እንደ በትግል ከነሱ ሰልፍ ሁሉ አድርገው ሰላማዊ ሰልፍ አድርገው አያስተምሩንም እነዚህ ግብጾች ብለው አልጋ ወራሽ ለነበሩት ያኔ ለአፄ ኃይለሥላሴ አመልክተው ሌላ ሰው ተሹሞ ዳይሬክተር ምን ብዙ ነገር የሆነበት ሁኔታ አለ። በመጨረሻ እነሱ ግብጽ ዋናው ጋር ሄደው አሌክሳንድሪያ ውስጥ በግድ ተምረው ከዛ ወደ አውሮፓ ሄደው ደግሞ ከፍተኛ ትምህርት ተምረው መጥተው ነው ለኢትዮጵያ መሰረት ያደረጉት። ግብጾቹ ግን ሞክረው ነበር። ከዛ በኋላ ደግሞ በዘመናዊ ጊዜ ደግሞ ነፃ ከወጡ ጀምሮ ግብጾች ከእንግሊዝ ማንም ሄዶ እዛ እኔ ነፃ አውጪ ነኝ የኢትዮጵያ መንግስት እቃወማለሁ የሚለውን ሁሉ ቢሮ እየከፈቱ
ገንዘብ እየሰጡ ትጥቅ ያስታጠቁ ኢትዮጵያ ውስጥ ሁከት እንዲፈጠርና ኢትዮጵያ ደክማ እንዳት ግድቡን እንዳትገነባ ያልሰሩት አሻጥር የለም። አሁንም ድረስ ይው መተከልና ጉሙዝ አካባቢ ይው መሳሪያ እየሰጡ ገንዘብ እየሰጡ አሁንም ያዋጋሉኛል። ውስጥም ይው ያስታጠቁ ነው ሁሉንምና ስለዚህ በጠላታችን ሆኖ በጣም ናጠቁን ሁሉ ግዜ እንዳጠቁን ካልታችን ናቸው። ሌላው አንድ ደብዳቤ ጽፋል ለግብጽ ግልጽ ደብዳቤ ለግብጻውያን ያለ ለግብጽ የፖለቲካ እና የጦር መሪዎች ነው። እናንተ ቀና ሳትሉ ምንም ስለ ግብጽ በማታቁ ሰዓት እኛ መጀመሪያ ነበርን መጀመሪያ ፈጥራናታል። ይሄን ታሪክ ካላወቃችሁ ራሳችሁ እወቁ። የምጣችሁት በሰባተኛው ክፍለ ዘመን ብቻ ነው ጦርነት ማትችሉ። ምን ጊዜም ኢትዮጵያ ከእናንተ ጋር ተዋግታ በነበረ ጊዜ ሁሉ ጊዜ እንዳሸነፍናችሁ ነው። ሌላውም ደግሞ የዘረዘርከው ነገር አለ ለምሳሌ ፒራሚድን፣ ሃይሮግራፊክስን፣ ስነ መለኮትን፣ ሂሳዊ ቀመርን፣ ጂኦሜትሪን፣ ምህንድስናን፣ ፍልስፍናን፣ ስነ መድኃኒትን፣ ስነ ፍጥረትና ሌሎችንም እውቀቶች በሙሉ መሰረት ኢትዮጵያ እንደሆነች ኢትዮጵያውያን ሃይሮግራፊክስን እንደፈለሰፉ የስዕል ጽሑፍን ባታውቁ ብዙም አይገርም ምክንያቱም በኋላ ነው የመጣችሁት እናንተ እኛ ስልጣን ነው እንዛንት ካል በኋላ እስልምናን አስመልክቶ ደግሞ ኢትዮጵያ ነች ትልቅ ለእስልምና ትልቁ ለታይዋለች አስተዋጽኦ ያደረገች። እኔ እንደውም መጨረሻ አካባቢ ስትጠቅሰው እኔ መመክራቸው ናፖሊዮን ቦናፓርት እንዳለው እኔ የግብጽ መሪ ብሆን ኖሮ አንድም ውሃ ወደ ሜዲተራኒያን ባህር እንዲገባ አላደርግም ነበር ነው ያለው። መሬታቸው ላይ የደረሰውን ውሃ ነው መጠቀም ያለባችሁ እንጂ ኢትዮጵያ እንዳትጠቀም መጣር የለባችሁም ነበር ብለ በጣም ሰፋ ያለ ደብዳቤ ጽፈሃል ለግብጽ ለግብጻውያንና ይሄ ደግሞ መጽሐፍ እየተረጎመ ስለሆነ ባረብኛ ይደርሳቸዋል ብዬ አስባለሁ። እንዴ በደም እንጂ ልናሰራጨው እኮ ነው የተዘጋ ጦርነት አይደለን? አዎ በትክክል። አየሽ ጦርነት ሁለት አይነት ነው። አንደኛው በጦር ሜዳ በአካል ሄዶ መዋጋን ነው። ሁለተኛው ደግሞ ጦር ሜዳ ሳይሄዱ አንድ ቤት ውስጥም ሊሆን ይችላል ከተማ ውስጥም ቁጭ ብለሽ ሊሆን ይችላል በአምሮ ነው ጦርነት የምትዋጊው። እና በያን ያምሮ ጦርነት ትልክዋለሽ ጦርነት ሁሉ መጀመሪያ የሚጀምረው አምሮ ውስጥ ነው። ይሽ ፕላኑን ታወጣለሽ በአምሮሽ በሐሳብ ደረጃ ትነድፊዋለሽ አምሮ ውስጥ ነው የምትዋጊው። ስለዚህ አካል ለአምሮ ታዛዥ ነው። አምሮውን በትክክል ከቀረጽሽው ለጥሩ ዓላማ ሄዶ ስጋ ታዞ አካልን አዞ አምሮ ሄዶ ደፍሮ ይዋጋል። ለመጥፎም ካረክሽው ለምሳሌ ጂሃዲስቶች ወጣቶቹን ትልልቆቹ ፖለቲከኞች ተደብቀው አንተ ሂድና ፈንዳና አፈንዳ ሰውን በሰማይ ላይ ይሄንሃል ድንግል ሴቶች ታገኛለህ ይሄንሃል መጠጥ ታገኛለህ ትደሰታለህ በሰማይ ይሄን ካረክ ብለው ያታለሏቸው እነሱ ዛ ሳይሄዱ ልጆቹን ትንንሾቹን ያልሆነ አስተሳሰብ ውስጣቸው ከተው ሄደው እንዲፈነዱና እንዲያፈነዱ ህይወታቸው እንዲያጠው ያረጋሉ። በትክክልም ደግሞ ቢነገራቸው ለትክክል ዓላማ ለእውነት ለፍትህ ለነጻነት ይቆማሉ ማለት ነው። ስለዚህ ግልጽ ላይ ያለንን ጦርነት የራስህን የአይዲዮሎጂካል የዝም ብሎ ባትል ቱ ዎር ሳይሆን ብቻ እንትን ፊልድ ዎር ብቻ ሳይሆን አይዲዮሎጂካልም ዎር ወይም ጦርነት ያምሮ ያስተሳሰብ ስለሚያስፈልግ እኔ በዛ ዘርፍ ነው የተሰማራው። በጠቅላላ በመጽሐፋቸው መጽሐፍት በግጥሞቼም ሆነ በሁሉ ነገር በአእምሮ ጦርነት መስኩስት ነው የተሳተፍኩት። አንድ ምሁርም ደግሞ የሚጠበቅበት ይሄን ነው። ምክንያቱም ጦር ሜዳ መሄድ አይጠበቅብንም እኛ ምክንያቱም በዛ ኤክስፐርትስ አይደለንም። ነገር ግን እዚህን መስራት ግን እንችላለን ምክንያቱም እነሱ በጣም ተሰማርተው ኢንቨስት ያደረጉ የሚሰሩ ስራ ነው ይሄ። እያንዳንዱ ግብጻዊ ከልጅነቱ ጀምሮ የኢትዮጵያ ጠላትነት እየተነገረው እንዲያምን ተደርጎ ነው የሚያድገውና እኛም ይሄንን ለዓለም ማሳወቅ የኛን ማሳወቅ ኖርብናል። ሌላው እንግዲህ የኢትዮጵያውያን የጦር ስልት በላይ የዘረዘርከው ከብዙ ሻመት ጀምሮ በስለላ በፕሮፓጋንዳ እና በዲሲፕሊን በስርዓት ማለት ነው በስነ ምግባር መታነጽ ለኛ የጦር ስልት አዲስ አይደለም የብዙ አመት ልምድ አለን የሚለውን ሚስጥሩ ያሸናፊነታችንን ሚስጥር ነገለጽኩት በዚህ ምዕራፍ አርገ ኢትዮጵያ ሁሉ ጊዜ ጠላቶቿን የምታሸንፍበት ሚስጥር በሚል ርዕስ ነው እዛ ውስጥ አለ። እሱም ምንድነው እንዴት መሰለሽ አሁን ሰው ከላይ ሲያይ የገበሬ ጦር ወይ ሚሊሻ ብቻ የሚዋጋ ይመስለዋል ጠላትን ግን አይደለም። እነሱ ውስጥ በጣም የሰለጠኑ ኤሊት አርሚ የሚሏቸው እንደ ማሪን የሚሏቸው በአሜሪካን ሀገር ሌሎችም ከባድ
ጦረኞች እዚህ ሀገር ደግሞ ምንድነው ቀይ ብርጌድ ነው ምንድነው የሚባሉት እዚህ ሰለጠኑ አሉ። እና እንደዛ አይነት ናቸው የነበሩት። ለምን የዛሬ 4500 ዓመት ነው የተቋቋመው የኢትዮጵያ ጦር ሠራዊት። ሰዎች አሁን የቅርብ ጊዜ ወይ በሚኒሊክ ጊዜ ወይ በአጼ ቴዎድሮስ ይመስላቸዋል፣ ግን አይደለም። 4500 ዓመቱ ነው። እና አነሳሱም የህዝብን እንባ ለመጠበቅ የኢትዮጵያን ህዝብና በኢትዮጵያ ሀገራት የሚተዳደሩ ህዝቦችን መብት ለማስከበር ንጉሱ ቢበድል ወይም ደግሞ ሌሎች ባለስልጣናት ድሃም ቢበድሉ ያንንም ጭምር ለማስተካከልና የድሃን እንባ ለማድረግ ምለው የተነሱ ጦር ሠራዊት ነበሩ። የዛሬ 4500 ዓመት የመጀመሪያው ያቋቋመው ያለ ዘውድ የነገሰው የኢትዮጵያ አስተዳዳሪ ዚዮን የሚባል ሰው ነው የጀመረው። ከሱ ቀጥሎ ዘውድ ደፍቶ የነገሰው ሰብታ የተባለ ኢትዮጵያዊ፣ እናትና አባቱ ኤባል የሚል ስም የሰጡት ነበር፣ ተመዝግቧል ሁሉ። እሱ ደግሞ ቀጥሎበት የፖሊስናም ጨምሮ የሰላም ጠባቂ ፈረሰኛ ነበር የሚባሉት። በፈረስም ሄደው ዳር ድንበሩን ይጠብቃሉ። ከውስጥም ደግሞ ድሃ እንዳይበደል ለምሳሌ ንጉሱ ሰላዮች ይልክና የባለስልጣኖች ቤት ተቀጥረው ድሃ መስለው ያረሱ ለባለስልጣኑ የምህንድስና ስራ፣ የአናጺነት ብዙ የተለያየ ስራ እየሰሩ ባለስልጣኑ ድሆችን ይበድላል አይበድልም ብለው ይሰልሉ ነበር። እና በአመቱ መጨረሻ በሌሊት ሄደው ለንጉሰ ነገስት ሰብታ ያቀርቡለታል ሪፖርት የስለላ። ይህንኑ ውጭ ሀገር ልከው ወደ ኢራን፣ ኢራቅ፣ ፐርሺያ፣ ግብፅ፣ ሌሎቹም የኢትዮጵያ ግዛት ያሉት ሊቢያ ሁሉ እየላኩ እንዴት እንደሆነ ንጉሶቹ ንጉሰ ነገስቱ ኢትዮጵያ ውስጥ ያለው ሰብታ የሾማቸው ንጉሶች በግብፅ ላይ፣ በሱዳን፣ በኢራን፣ በሌላ ቦታ ላይ ህዝቡን ይበድላሉ አይበድልም የሚለውንም ሪፖርት ያህል። ቀጥሎ ደግሞ የኢትዮጵያ ጠላት ተጻራሪ የሆኑ አገሮች ካሉ ለስለላ ቋንቋቸውን አጥንተው በደንብ አድርገው ሄደው እስከ 7 ዓመትም ካስፈለገ እዛ አገር ኖረው ህዝቡና ንጉሱ አስተዳደሩ ይግባባል፣ ይጣላል፣ ቅራኔያቸው ምንድን ነው፣ የወታደሮቹ ኃይል ምን ያህል ነው፣ ይሄ ሎጂስቲክስ የሚሉት በአሁኑ ዘመን ስለላ፣ ይሄንን በመሰለል ያሰሩ ነበር። ምናልባት የመጀመሪያዎቹ ሊሆኑ ይችላሉ። እንግዲህ እንደ አሁን ሞሳድ እንደሚባል ዛሬ ያለ ኬጂቢ ያለ ሲያ ያለ አይደለም። ከዛ በላይ እነዚህ ሄደው ሩቅ ድረስ ተራቀው ህዝቡን መስለው እየኖሩ ነበር የሚያጠኑት ነገሩን። ከዛ ለንጉሱ ቀጥሎ ደግሞ ዲሲፕሊን እንዳልኩሽ፣ ቀጥሎ ደግሞ ፕሮፓጋንዳ። ለምሳሌ ይሄ እኛ ፒያንጊሮ እኛ ዘዋሬ ንብረት ብለን ያነገስ ነው አክሱም ላይ ዘዋሬ ንብረት ነው ስሙ። እሱ ሄዶ ግብፅ ላይ ፒያንጊሮ ይባል ነበር። ግብፆች ስላመፁ አራቱን ግብፆች በፕሮፓጋንዳ ብቻ አሸንፏቸዋል። ቱትሞሲስ የሚባል ጀኔራል ኢትዮጵያዊ ነበረው። ሄዶ ንጉሱ በንጉሱ ስም ቱትሞሲስ፣ እኔ ንጉስ ፒያንጊሮ ወደ እናንተ ስመጣ በሩን ዘግታችሁታል፣ በተዘጋ በር ማለፍ ሰብሬ ማለፍ አልወድም እና ከህይወትና ከሞት ምረጡ፣ ህይወትን ከመረጣችሁ ክፈቱ በሩን፣ ደም ሳላፈስ እገባለሁ፣ አይ ካላችሁ ሰብሬ ደም አፈሳለሁ ሲል እየከፈቱ ሄደዋል። ይሄ ፕሮፓጋንዳ ነው። እና ደግሞ ትሬኒንግ ኃይለኛ መሆኑ በውሻ አሁን ለምሳሌ ፖሊስ የነበረን ሄዶ እንደ አውሮፓውያኖች ውሻ ሳይነክሰው ሰውየውን አድክሞ አልፍቶ ጥሎት እንዲያዝ ያደርጋል ሳይቆስል። ወይም ደግሞ ጅግራ የመሳሰሉትን ወፎች ቆቅ ውሻውን ልከው አድኖ ይመጣል። እና በእንዲህ አይነት ዶሮን አሰልጥነው ሌሊት እንደ ሰዓት ይጮሃል ወታደሮች እንዲለዋወጡ ዘብ እና ስነ ስርዓት ሁሉ በደንብ ስለነበረ እንዳውም በአንድ ወቅት ላይ እኛ ከግብፅ አንዱን ክፍል ካጣነው በኋላ በእርስ በርስ ጦርነት በዛ ክፍል የነበረው ጠረፍ ላይ የኢትዮጵያ ወታደር በዚህ ጋሉ፣ የግብፅ የሌላኛው ግብፅ ክፍል በዛ ጋሉ። የኢትዮጵያ ወታደር በአንድ ዓመት ነው የሚለዋወጡት አገልግሎቱን፣ ወደ ዘመዶቻቸው ወደ ሚስቶቻቸው የሚሄዱት። የነዛ ግን 5 ዓመት ሙሉ ይረሳሉ። በዚህ ላይ ዩኒፎርሙ እንደኛ አያምርም፣ እንትን አይልም፣ በቃ ውብ አልነበረም። እና ይህንን ሁሉ ስርዓት አዩና ለንጉሳቸው እባክህን እንደ ኢትዮጵያውያን በዓመት አድርግልን ወደ ቤት የምንሄድበትን ከጠረፍ ተነስተን ቢሉት እምቢ አላቸው። ሲላቸው ጊዜ ከኢትዮጵያው ንጉሰ ነገስት ጋር ተዋዋሉና ለአንተ እንግባና ለአንተ እንደር ተብለው ሄሮዶተስ እንደሚለው እንደሚመሰክረው ወደ 240 የሚሆኑ
ገቡ ወደ ኢትዮጵያ ገቡ ንጉሱም ኢትዮጵያው ስላገኘ የተዘጋጀ ወታደር ሌሎች አገሮችን ሄዶ የሚያስገብርበት ደስ አለው ኢትዮጵያዊ ሆኑ በዚህ ጊዜ መጥቶ ንጉሳቸው ፈርዖኑ ባካቹ ቢስቶቻችሁንና ልጆቻችሁን ጥላችሁ እንዴት ተይዳላችሁ እንደው ሌላው ቢቀር እንኳን ሲላቸው ከዛውስ ተናጋሪ የነበረ አንዱ ወታደር ተነስቶ ምን አለው ኢትዮጵያን ብንሄድ አግብተን ልጅ መውለድ እንችላለን ዋናው በስነ ስርዓት የሚያስተዳድረን መንግስት ነውኛ መፈልገው ብለው እንዳሉ ሄሮደተስ ራሱ ይመሰክራል እዚህ መጽሐፉ ላይ ተቅሽዋለሁ ያን የወኔ አርበኝነት ስሜት እንደዙ ከመሬት የመጣ አይደለም ታሪካዊ ሂደት አለውና ኢትዮጵያውያን ያኖሩበት ያደጉበት ነው ሌላው ነው አዎ እስኪ ይሄ የተቋቋመው ውትድርና 4500 ዓመት በፊት የሚደንቅሽ እስከ አጼ ኃይለ ሥላሴ ጊዜ ነበረ አሁን ያራዳ ዘበኛ የዘበየ የሆኒ ሹም ወይም ዘበኛ የዘበኞች ሹም ነው የሚባሉት ማረጋቸው በመጨረሻ ላይ እና አሁን ራስ አበበ አረጋ ያራዳ ዘበኛ ይባላሉ የዛ እንትናቸው ዝራጅና ይሄንን ውትድርና ስልጣና ያገኙ ናቸው ለምሳሌ ሱሁል ሚካኤል የተባሉት ትግራይ ላይ የነበሩት በጣም ኃይለኛ ጦረኛ ነበሩ ምክንያቱም መጀመሪያ ባላምባራስ ተብለው በዚህ ውትድርና ስልት ውስጥ ያለፉ ሰው ስለሆኑ ነው እነዚህ ኤሊት አርሚ ወይም ልዩ ስልጡን ልሂቅ አርሚ የምታያቸው ናቸው ልሂቅ ወታደሮች የምታያቸው ከፍተኛ ደረጃ ያሉ ናቸው እና አሁንም ቢሆን ርዝራጁ ተርፏል ይገርምሻል ምን ይመስልሻል አሁን አለ አለ በትክክለው የጎበዝ አለቃ የሚባለው ነው ይሄ የጎበዝ አለቃ የሚባለው መንግስት በሌለበት ወይም ወታደር በሌለበት አስተዳዳሪ በሌለበት ሰዓት ህዝቡ ተሰብስቦ 4 5 6 ሆኖ አንዱን አለቃ አርጎ አከባቢውን ይቆጣጠራል ሰላም ያስከብራል እና በደርግ ጊዜ እንኳን ለአንድ ሳምንት መንግስት ባልነበረበት ሰዓት እንዴት ነው ኢትዮጵያውያን ማይዘርፉት ምናምን ይላሉ አዎ ጫዋ ናቸው ኢትዮጵያውያን እርግጥ ነው ከሱ በተጨማሪ ደግሞ እነዚህ የጎበዝ አለቃ ያን ጊዜ ተቋቁመው ይጠብቁ ነበር ሁሉም በየቦታውና መረብ ዘርግተው እርስ በርስ እየተገናኙ በቃ ጠቅላላ አዲስ አበባንና ካስፈልገም ድፍን ኢትዮጵያን በጎበዝ አለቃ ግዚያዊ ጥበቃ ሊያደርጉ ይችላሉ ይህ እነ ሰብታ ያቋቋሙት ርዝራጅ እስከዛሬ ይባላል ይሄ ነው ያለው ለዛ ነው እንግዲህ ኢትዮጵያውያን በጦርነት ተሸንፈው ማያውቁ በተለይ በግብጽ ተሸንፈናል ነውከም ወደፊትም እንደዛው ነው የሚሆነው እንደዛው ነው የጀግና ጀግና በደም ውስጥ ሁሉ ተላልፏል እንግዲህ ይሄን መጽሐፍ ተመልካቾቻችን ገዝተው ያነቡታል በያስባለው ጥሩ ታሪካዊ መጽሐፍ ነው መረጃዎችም በበቂ ሁኔታ የታጨቁበት መጽሐፍ ነው ሰፋ አድርገው አንብበው ይጠቀሙበታል ብዬ አምናለሁ መጨረሻ ላይ ማነሳው አልጀዚራ ጋር የምታቀርበው እንትን አለ እስኪ ስለሱ ትንሽ የግለጽልንና እንጨርሳለን እሱ ምንድነው እንግዲህ ነው አላማዬ ወደ አረብኛ ተተርጉሞ አሁን አልቋል መታተም ነው የሚቀረው ከታተመ በኋላ ያንን መጽሐፍ አሳታሚ ማና አሰራጭ ፈልገን ለማሰራጨት ነው በመካከለኛው ምስራቅ በግብጽ በሱዳን እና በሌሎች ቦታዎች እና ከአልጀዚራ እንትን ይሄንን መጽሐፉ መረጃ ሰጠዋቸው እና ይሄን መጽሐፍ አስመልክቶ ጥያቄ ያለው ካለ ለመመለስ ዝግጁ ነኝ ለአረብ ዓለም አልኳቸው እሺ ጥሩ ነው ደሞ አንድ ሌላ ያዘጋጀ ነው ደሞ አለ በቅርቡ ማክሰኞ የሚከተለው እሱ ምንድነው አክሱምና ወይም ኢትዮጵያና አረቦች በጥንት ዘመን የነበራቸው ግንኙነት ምን አይነት እንደነበረ ዝምድናው ያ ሁሉ ምሁራን ተጠርተው ከአረብ ሀገር ከዚህም ከኢትዮጵያና ፕሮፌሰር አደም ካሚል ሆነን እንትን ውይይት አለ ስብሰባ እና እኔ አንዱ ተሳታፊ እንደሆን ጋበዙኝ በዚህ ጉዳይ ላይ እና ማክሰኞ ለት ነው ምናልባት ወመዘክር በተመዘክር ውስጥ ሊሆን ይችላል እና አሁን ለሱ እንግዲህ እየተዘጋጀሁ ነው እንዳቀርብ እኔም የደረስኩበትን ምርምር እዛ ላይ እንዳቀርብ ተጋብዣለሁ እንግዲህ በአልጀዚራ በዓለም በሞላ የሚሰራጭ ትዕይንት ነው ማለት ነው በትክክል እንግዲህ ፕሮፌሰር ፍቅሬ ቶሎሳ ኢትዮጵያ ግብጽን እንደፈጠረቻትና እንዳሰለጠነቻት ብለህ የጻፍከው መጽሐፍ እዚህ ድረስ መጥተህ ስለቀኘነው እጅግ አድርጌ አመሰግናለሁ ስለ እድሉ እኔም አመሰግናለሁ እሺ እንግዲህ ተመልካቾቻችን ይህን መጽሐፍ ገዝታችሁ ታነቡታላችሁ ብዬ አምናለሁኝ ታሪካዊ መጽሐፍ ነው አንብቡት በስፋት ቢሰራጭ ጥሩ ነው ብዬ አምናለሁኝ
ለውይይት የሚጋብዙ ብዙ መረጃዎች በውስጡ ይዟል። እንግዲህ ፕሮፌሰር ፍቅሬ ተወልሳ የግሉን የራሱን አስተዋጽኦ አገራችንን እውነትን መረጃን መሰረት ያደረገ ጥናትና ምርምርን መሰረት ያደረገ መረጃዎችን ይደርሰባቸውን በመጽሐፍ አቀናብሮ ለዓለም እያሳወቀ ነው ያለው። እንግዲህ የራሱን የበኩሉን አስተዋጽኦ ምሁራዊ አስተዋጽኦን እያበረከተ ነው ያለው። ሁላችንም እንግዲህ ይሄ ግልጽ ጦርነት ነው ግብጽ ጋር ያለ። ይሄንን በየበኩላችን አስተዋጽኦ አድርገን አገራችንን ለሀገራችን አለኝታነታችንን ማሳየት አለብን ብዬ አምናለሁኝ። ስለነበራችሁ ቆይታ እጅግ አድርጌ አመሰግናለሁ። በቀጣይ ደግሞ ሌላ ጠቃሚ ያለውን መጽሐፍ ይዘንላችሁ እንቀርባለን። ስለነበረን ቆይታ እጅግ አድርጌ በማመስገን በዚሁ ጨርሳለሁ። ሰላም ሁኑ።